ሰላም ሰላም፣ ውድ ቻናላችን ተከታታይ ሰላም ላላ እንደምናችሁ አለን። ዛሬ የሚሸጥ ኮንዶሚኒየም ይዘላችሁ ቀርበናል። ሰብስክራይብ አድርግ እያለን ስለ ቤቱ ዝርዝር እንቀጥላለን። ተመልከቱት። ሰሚት ኮንዶሚኒየም ይገኛል። ስቱዲዮ ናት። 31 ካሬ ነው። 31 ካሬ ስቱዲዮ ነው ይዘንላችሁ እየመጣ ነው። የቤቱን ገጽታ እንደምታዩት ነው። አራተኛ ፎቅ ላይ ነው የሚገኘው። መመልከት ይቻላል። ሙሉ ለሙሉ ቤቱ በጂፕሰም ተከፍሎ አንድ መኝታ ቤት ወጥቶለታል። እንዲሁም ደግሞ አንድ ትንሽ ስቶርም አለችው። እናም ቤቱ እንዳያችሁት ሴራሚክ ከነመግቢያው በረንዳው ሙሉ ለሙሉ በጥራት የተሰራ ነው። በር ሁለት ታክሲ መያዣው ላይ ነው የሚገኘው። ማለት ሰሚት በር ሁለት ታክሲ መያዣው ላይ ነው የሚገኘው። በጣም ተፈላጊ የሆነ ቦታ ነው። ግንጂ ካቢኔት ተገጥሞለታል። ዋናው አስፋልት ታክሲ መነሻ ጋ ነው እንዳልኳችሁ። ዲጂታል ካርታም ይዟል። 5 ዓመት ሞልቶታል። ስም ወዲያውኑ ማዞር ይቻላል። በአሁኑ ሰዓት ባይገርማችሁ ስቱዲዮ ነው። ነገር ግን 13 ሺህ ብር ተከራይቶ ይገኛል። ይህንንም ቤት መግዛት የሚፈልግ በካሽ ከፋይ ከሆነ 2 ሚሊዮን 999 ሺህ ብር ብቻ ነው የሚጠበቅበት። በባንክ ደግሞ ለመግዛት የሚፈልግ 3.1 ሚሊዮን ብር መክፈል አለበት። ስለዚህ ይህን ቤት መግዛት የሚፈልግ ሰው በሚያየው ስልክ ላይ ደውሎ የራሱ ሊያደርገው ይችላል እያለን ለዛሬው በዚህ እናጠናቀቃለን።